ለምመጣኛ ሰፈር ምን አለክ እዚህ ሰፈር ምን ልታደርግ ነው አንተ? ለምመጣ እዚህ ሰፈር የኛ እኮ ነው። ግዛታችን ነው። ምኑ ለምመጣ ወንዝ ዳርቻ ግዛታችን እኮ ነው። ይሄኛ ወንዝ ዳርቻ ምንድነው የምታደርጉት? እናንተ ለምን ይነገረ? ኧረ በእናትህ ይሄን ሰፈር እስቲ ልቀቀን። ምን አልከኝ? ለምመጣ እዚህ ለምመጣ ምን ልታደርግ ነው እዚህ ሰፈር? ማን እኔ? ምን አለ? ምን ታደርገኛለህ? ምን እያደረኩህ ነው? ምንም ማድረግ አትችለኝም። ማን? አንተ? ማን አንተ? እኔ የእግዚአብሔር ሰው ነብይ ታምራት እባላለሁ። ወንዝ ዳር ምንድነው የምታደርገው? አንገል ልንቆርጥ ነው፣ ልንወጋ። ማንን ልትወጉ? ምስኪኖችን ነው። እዚህ ወንዝ ዳር ቆማችሁ አንተ እዚህ መተህ ልታባርረን ጭራሽ ግዛታችን ላይ መጣ። ምን አልከኝ? ጭራሽ እዚህ ጋር መጣ። እኔ እናንተን ለምን መጣ? መሄድ አለብኝ። ማን? አንተ። ወዴት ነው የምሄደው? ከዚህ ወጥተህ መሄድ አለብኝ። ከዛስ? ነፃ ልታወጣቸው ነው። ነፃ ልታወጣቸው። ነፃ ሺዎችን ገና አወጣለሁ፣ ሚሊዮኖችን አወጣለሁ። በኢየሱስ ስም ቢሊዮኖች ያመልጣሉ። ተዋቸው እስቲ እነሱም ይሸቅሉበት። ተዋቸው። ይሸቅሉ? ይሸቅሉ። ይሄም ሸቃይ ነው ልጁ። ይሸቅላል እሱ። ምን አከይ? ልጁንማ በግድ አንዳንዴ ለማስሞከር መክራለሁ። እሱ ግን ኢየሱስ እያለ እዛ ለመሄድ አይፈልግም። ልታስሞክሮ ነበር ብዙዎችን ያው አረ ከነገርኩ ይሄን ፊዚካሉን አይተማ አንተ በጣም ልትንቀው ትችላለህ። አንተንም ሊያጠፋ ይችላል እሱ። እኔ ላይ እሱ ላይ ያለው መንፈስ የሚያጠፋ ኃይል አለ። በሰራዊት ጌታ በእግዚአብሔር ኃይል አጋድማለሁ፣ አዋርድሃለሁ፣ ወደ ጥልቁ ሸኝሃለሁ። ይሄንን ሰፈር በኢየሱስ ስም ነፃ አወጣለሁ። ሻሸመኔ ነፃ አወጣለሁ። እንደዚህ አይነት ገደሎች ላይ ጨለማዎች ላይ ሆኖ የሚገሉ ነፍሰ ገዳይ መናፍስቶች ይታሰሩ፣ ኢትዮጵያ ላይ ይታሰሩ። ዓለም ላይ ሳውዝ አፍሪካ ስፔሻሊ በየሜዳው የምትሞቱ ወንድሞችና እህቶች ነፍሰ ገዳይ መንፈስ እንዳያገኛችሁ በኢየሱስ ስም መትቻለሁ። ምን ልታደርገው ነው? ይሄን ሰው ያስከው ስባት ጠይቀ ይሻለም እንዴ? በቃ ቀስ አድርገው ልቀቀው። እሱንማ አንተ ካስለቀቀው ሰፈሩ በቃ ሰላም ያገኛል። ወንዙ፣ መንገዱ፣ አስፋልቱ ሰላም ያገኛል። እንዴት? እዚህ ከሸዋ በር አንስቶ እስከ 81 ፖሊስ ጣቢያ ጀርባ ፖሊስ ኩርባ መንገዶቹ ነፃ ያገኛል። እንዴት? ምክንያቱ ሌሎቹ የሚሰሩት አሉ። እሺ እሱ ምንድነው የሚያደርጋቸው? እነሱ ራሱ በቃ ይጠፋሉ በራሳቸው ጊዜ። በቃ መንገዱን በኢየሱስ ስም ነፃ አወጣው። ከተማውን በራሳቸው ጊዜ ለቆ ይወጣሉ። እዚህ በመምጣቴ ምን ተሰማችሁ እናንተ? እኛማ በጣም ተበሳጭተናል። አሁን እንደው ለአንተን ልናጠፋ ነው የምንፈልገው፣ ግን ቆይ ጊዜ ከሰጠክ ያው ትገናኛለህ አይደል? የት ልምጣ ለመገናኘት? የት ልምጣ? አንተ ብቻ ሰዓት ብቻ አመሻለሁ። እስከ ስንት ሰዓት ላምሽ? እስከ 1 ሰዓት ተኩል እስከ ጨለማ። ዛሬ አመሻለሁ 1 ሰዓት ተኩል ድረስ እዚህ ቆያለሁ። ሳገለግል 1 ሰዓት ተኩል አቆያለሁ። ከዛ ምን ታደርጋለህ? ዓለምን የሚያናውጠው ማን ነው? አንተ ማን ነህ? ዓለምን የምታናውጥ? ሳጥናኤል አታውቀውም እንዴ? ሳጥናኤል ይዋረዳል። እናንተ ለምንድን ነው ማትለቁን? ቆይ ለምን አደገኛ ልጅ ወጥቶ እኮ ተመልሶ መጣ። ለስራ እኮ ተደውሎለት አሁን ብር ይዞ ልመጣ ብሎ ወጥቶ ተመልሶ ደግሞ ለምንድን ነው ብሎ በዛ ሰውዬ ቆይ ለምን መጣ እዚህ ሰፈር? ቆይ እስቲ ልየው ብሎ እኮ ዳግም ተመልሶ መጣ። እዚህ ከተማ በመግባቴ ምን ተሰማ? በጣም ነው የተበሳጨው። ገና ስትመጣ ማለት አንተን እንደው እዛ ሊያስደፈን ነበር። አላጋጠመም ይሆን እቺ ትንሽ አደጋ ሊፈጥር ሲል አንተ አልገጸስከውም? ቅጥ ሽው ብሎ ሲመጣ ኢየሱስም ሲል ቀጥ ብሎ ነው እንደዚህ ብሎ ነው የመጡት። አርጎ ሊገጩ ነው የመጡት። ግን በመካከላቸው አልፈኔ ነው ታልፈ ኢየሱስ ስላለክ ብቻ ነው የተረፈው። እሱ ብቻ ነው እንጂ ያሸነፈ ሌላ ማን? ምንድነው ያልከኝ? እሱን በመጥራት ይተርፋል። እኔ ኢየሱስ ነው እንጂ ያስመለጠ አንተ ማን ትችላለህ? ኢየሱስ ይችላል በሉ። አዎ እኔ አልችልም፣ ኢየሱስ ይችላል። አዎ አንተ አትችልም፣ ኢየሱስ ይችላል። ወደ ጥልቁ ትሄዳለህ። እንዳትከሳከስ። ኧረ ላሽ በላይ እስቲ አረጋጋን። እስቲ ትንሽ እረፍት አሰጥነም እንደምን እናንተ አጋንንቶች በታላቅ ድምፅ እየጮሁ ይወጡ ነበር ተብሎ ተጽፏል። የእግዚአብሔርን ቃል አንብቤብሃል። ለእግዚአብሔር ቃል ክብር ሰጥተህ ጮህ ሂድ። አለቀም አልከና በቃ እግሩንም ለቃችሁ ሂዱ። እግር ኳስ ተጫዋች ስለሆነ በጣም አገሪቷን ስለሚያስጠራ ከ2 ዓመት በኋላ ስለዚህ እግሩንም ለቀን እንሄዳለን። ለኢትዮጵያ ብሔራዊ ቡድን ተጫዋች አግኝተናል። ሃሌሉያ! ኢትዮጵያን የሚያስጠራ ብላቴና ነው። በኃይል ጩህና ሂድ። ኢየሱስን ደም ረጨው። ይኸው ደሙ ረጭቻለሁ። ተቃጠልና ሂድ። ሰብረ ጻውታ አለቅም ብሎ አገር ያማረረ እያነቀ የሚገል ለሱ ካልገበረ ስሙ ሲጠራበት እየተማረረ አልቻለ ማዘዝ ነው ከአገር ተባረረ ከአገር ተባረረ ከአገር ተባረረ ከአገር ተባረረ ከአገር ተባረረ በቃ ተባረረ
ተባረረ በቃ ተባረረ ተባረረ አገር ተባረረ ተባረረ በቃ ተባረረ ተባረረ ከአገር ተባረረ ተባረረ ከአገር ተባረረ መቼም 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 ቢሆን መቼም እጅ አልሰጥም ለጠላቶቼ እጅ አልሰጥም ለጠላቶቼ እጅ አልሰጥም ለጠላቶቼ ወሬ አልሰማም አምልኮ ትቼ ወሬ አልሰማም ዝማሬ ትቼ ወሬ አልሰማም አምልኮ ትቼ ወሬ አልሰማም መዝሙሬን ትቼ መቼም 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 ቢሆን መቼም እጅ አልሰጥም ለጠላቶቼ እጅ አልሰጥም ለጠላቶቼ እጅ አልሰጥም ለጠላቶቼ ወሬ አልሰማም አምልኮ ትቼ ወሬ አልሰማም አምልኮ ትቼ ወሬ አልሰማም ዝማሬ ትቼ ወሬ አልሰማም። ገላችኋለሁ ብለህን ነበር ማኔ እኔ እዚህ መውጣት የራሱ ከስራ መልስ ቦታ እዚህ በመንገድ አልፋለሁ እንጂ እዚህ ቦታ መጥቼ አላውቅም። እኔንም ገላለሁ ብለኸኛል። ማታ 1 ሰዓት ተኩል እንገናኝ ብለሃል። ማኔ አንተን ለምንድን ነው የምገልህ? አረጋለሁ አላሉ 1 ሰዓት ተኩል ብለኸኛል እኮ 1 ሰዓት ተኩል እንገናኝና ብለህ ሰው አቅመሰህ ታውቃለህ እንዴ? ትንሽ ቆይተዋል። ወደ 6 ወር በፊት እሺ ያን ሰዓት ነበር ሞክረህ ነበር። ለ1 አመት ሙሉ ሰርታ ስራ ላይ ገብቼ ነበር። ወቅታል ያው ሰው እግዚአብሔር በምህረቱ ነው እንጂ የሚመራው እንደ ሰው ቢሆን አይናገርም። ያው በእግዚአብሔር ብዙ ሰው 1 እስከ 10 ሰው ሸዋበርና እቺ ከዛ 81 ጀርባ 3 ቦታ ላይ ሰው የሚወጋው ከዛ ሻለው 4 ቦታ። አንተ አሁን አጋንንቶችን ትወጋለህ። ድሮ አሸናፊ ግርማ የሚባል እግር ኳስ ተጫዋች አለ ታውቃላችሁ? ራሴ ነኝ አሸናፊ። ምን አልከኝ? ራሴ ነኝ። እና ሁለተኛው የኢትዮጵያ አሸናፊ ግርማ አንተ ትሆናለህ። ያው አውቀዋለሁ። ምን አልከኝ? አውቀዋለሁ እንደሆነ አውቀዋለሁ። እንደምትሆን ታውቃለህ? አዎ ተስፋ ሳልቆርጥ ሁሌ ይፈጋለሁ፣ ይሰራለሁ። ትሰራለህ? ክለብ ላይ ገብተሃል? እዚህ አካዳሚ ውስጥ ነኝ። በ1 አመት ውስጥ ለኢትዮጵያ ብሔራዊ ቡድን ትጫወታለህ? አሜን። 1 አመት አይሞላም ብሔራዊ ቡድን ለመግባት። አሁን ተስፋ ነው ያለው። በፍጥነት ክለቦች ይጠሩሃል። አሜን። ጊዮርጊስ ይጠራሃል። መጪ አመት ሄዳለሁ እያልኩ እያሰብኩ ነበር። ወዴት? ሙከራ ጊዮርጊስ ሄዳለሁ እያልኩ ይሄ አመት ከ3 ወር በኋላ ሄዳለሁ እያልኩ እያሰብኩ ነበር። ቀጥ ብለህ ጊዮርጊስ ሂድ ይላል ጌታ። ጊዮርጊስ ላይ ስትጫወት ነው ማየው። ዋናውን ቦታ ነው የምትይዘው። እጄን ተመልከት አባት ሆይ ይሄን ሰው በዓለም ሁሉ ባሉ ቴሌቪዥኖች ይታይ ዘንድ ቀባሉ። እዚህ በፊትም ተናግሮኛል። ዓለም ሚዲያ ላይ እንደሚታይ እንደተባለ ደግሞ በ1 አመት ሳልሞላ ኢንተርቪውም ቀርቤ ነበር። ኢንተርቪው በምን ላይ? ኦቤን ላይ አሸናፊን በሲኤንኤን ቢቢሲ በዓለም ሁሉ ዜና እናያለን። አሜን ነው ወይ? እጆቼን ተመልከት።